የተከበራችሁ በእስራኤል የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ፣ በዛሬው ዕለት ከእናንተ ጋር ለመምከር የተገደድነው ጉዳይ ምንም እንኳን ግብረ ኃይሉ እየታገለ ቢሆንም እናንተም ሀገረ ኢትዮጵያ ታሪኳ ታሪካችሁ እንደሆነና ሁሉ የጥንት የአባቶችን አደራ ቅርስን የሀገራችንን ህልውና በጋራ አስጠብቀን ለትውልድ እንድናስተላልፍ ዛሬ ከጎናችን ቆማችሁ ከትግላችን ተቀላቅላችሁ እንደ ጥንቱ እስከ ዛሬ እንደነበረው ከዘር ከጎሳ ከሃይማኖት ነፃ የሆነች ቤተክርስቲያናችንን አስቀጥለን አንድነትን፣ ፍቅር፣ መተሳሰብን እንደነበረው ተላብሰን እንድንቀጥል እንድናስቀጥል በኢትዮጵያና በኢትዮጵያዊነት ስም ስንጠራችሁ በአንድነት ቁመን ታሪክን እንደምናስቀጥል በመተማመን ነው። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እውነት የህሊና ህግ ናት። ማንም ከእውነት ያመለጠ ቢመስለውም የገዛ ህሊናው ሲያሳድደው ይኖራል ይላሉ ጠቢባን። በደል፣ ተንኮል፣ ዝርፊያ፣ ስርቆት፣ ዘረኝነትና ሌብነት የሁልጊዜ ግብራቸው የሆነ ይህ አባባል አይስማማቸውም፣ አይዋጥላቸውም። በተለይ በእምነቱ ውስጥ ላለ ከእምነቱም ከማዕረጋቱ በአንዱ እያገለገልኩ ነው ላለ እምነቱን ከለላ አድርጎ የሰራው ደባና ሌብነት ራሱን በራሱ እያሳደደው ይኖራል። ቀኑ ሲደርስም ይጠፋል። ጠቢቡ ሰሎሞን ሐሰተኛ ምስክር ሳይቀጣ አይቀርም፣ በሐሰት የሚናገር ይጠፋል ብሏልና ምሳሌ 14:9። በእስራኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢየሩሳሌም ገዳማት በአባ ተስፋ ማርያም ይሄደጎና በመሰሎቻቸው የተፈጠሩ ችግሮች በግልጽ እየታዩ እንዳልታዩ፣ በግልጽ እየተነገሩ እንዳልተነገሩ፣ የመጥፎ ድርጊቶቻቸው አሻራ ዛሬም ድረስ ምዕመናኑን እያመሰ እየታየ እንዳልታየ ማለፉ የሐሰተኞች ጥግ ጫፍ መድረሱ ያሳያልና ይብቃ ያሉ እንዲህ አንድነት ፈጥረዋል። በሐሰት ገዳማቱን ማስተዳደር፣ ቅርሶችን ለባዕድ አሳልፎ መስጠት፣ ሥልጣንን ተገን በማድረግ በአድልዎና በማግለል ለአገልግሎት ማሳተፍ፣ ብሔር ዘር ሽፋን አድርጎ የእኔ የበላይነት ብቻ ማለት ቤተ ክርስቲያንን እየጎዳት ምዕመናኑን እያራራቀ ብሎም ለግጭትና ለብጥብጥ እየጋበዘ ነውና እዚህ ላይ እናቁመው ያሉ ክርስትናቸው፣ አንድነታቸው፣ ኢትዮጵያዊነታቸው ያንገበገባቸው በእስራኤል የሚገኙ ኢትዮጵያውያን አንድ ልብ ሆነው ታድመዋል። አዎ፣ ቤተ ክርስቲያን በዚህ እየተከፋፈለች ቀኖናዋ ሲጣስ ዝም አልልም ያሉ በዚህ አሉም። አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኢየሩሳሌም ያሏትን ቅርሶች በዘረኞች ስትበዘበዝ እስከ መቼ ይበቃል ያሉ በዚህ አሉም። የነገ ሀገር ተረካቢዎች ይህችን ንጽሕትና ታሪካዊ ቤተ ክርስቲያንን በሚገባ መረከብ እንዲችሉ የዛሬን ችግር እኛው እንፍታው ያሉ በዚህ አሉም። በዕለተ መስቀል መስከረም 17 ቀን 2012 ቤተ ክርስቲያን የገጠማትን የመስቀል መከራ በመከራዋ እንሳተፍ ብለው በአንድ አዳራሽ ተገናኝተዋል። ዛሬ ለደረሰችበት ለዚህ ችግር መነሻም ዛሬ እንዳልሆነ ተሳታፊዎችም ያውቃሉ። ይህም ገና በረሃ ውስጥ ባሉበት ጊዜ ዛሬ የሚከወነውን ነገር አስቀድመው ያሰቡበት ስለመሆኑና ስለተሰራበት ጉዳይ ነው። በጣም አጭርና ትንሽ ነች፣ ነገር ግን እሷን ማንበብ እፈልጋለሁ። የተዋሕዶ ክርስትና ሃይማኖት የአማራው መሳሪያና መገልገያ ስለሆነ እግዚአብሔር የሚባል ነገርም ስለሌለ ከአሁን ጀምረን በነፃ መሬታችን ጠራርገን ማጥፋት አለብን።
ለወደፊትም የሀገራችን ትግራይ መንግስት ሲቋቋም ህዝባችን ከማንኛውም አጉል እምነት ነፃ የሆነ ሀገር እንመሰርታለን በማለት ህወሓት በ1971 ዓመተ ምህረት አንደኛ ድርጅታዊ ጉባኤው ላይ ተነጋገረበት ነው። ነገ ትዳር ለመስረት ቢሉ ወልደው ክርስትና ላንሳ ቢሉ ልጅ በክርስትናዊ ህይወቴን ልጄን በክርስትናዊ ህይወትና ስነ ምግባር ላሳድግ ቢሉ ለወግ ለማዕረግ የሚበቃ ኢትዮጵያን የሚወድ ትውልድ ላፍራ ቢሉ ከዚህ ዓለም በሞት ቢለዩ እንኳ እሷ የማትለየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሆኗን የተገነዘቡ ልጆች ገዳማቱን ሰላም ያሳጣቸውን ሰዎች ህጋዊ መሰረት ለማስያዝ ጊዜው አሁን እንደሆነ ይስማማሉ። የኢትዮጵያ አምላክ፣ የአባቶቻችን አምላክ፣ የእስራኤልም አምላክ ይጠብቃችሁ። ብዙዎቻችሁ ብሶታችሁን አውጥታችሁ ስላልተናገራችሁ ቆጭቷችሁ ሊሆን ይችላል። ስላልተናገርን ብለው ተቆጥተው ሲወጡም ያየኋቸው ሰዎች አሉ። መምጣታቸው ብቻ ትልቅ ነገር ነው። ለዚህ ብቻ ሞራል ስጡት። ሊቀ ጳጳሱን ጠረጴዛ አንስተው የደበደቡ፣ በሻርፕ አንገታቸውን ለማነቅ የታገሉ፣ ሌሎች አባቶችን በወታደራዊ የስልጠና ስልት ጣታቸውን በአፋቸው ውስጥ በመክተት ከፍተኛ ውስጣዊ ጉዳትን ለማድረስ ሙከራ ያደረጉ፣ በጥቅሉ የንጹሐን አባቶችን ሕይወት ለመቅጠፍ በዘመቻ መልክ የተነሱ ግለሰቦች ለገዳማቱ አያስፈልጉም የሚለው ሁሉም በጋራ የሚስማማበት ነጥብ ነው። እነሱም ብቻ አይደል የገዳማቱ ሊቀ ጳጳስና አባቶች ከገዳሙ ስርዓት ወጥተዋልና ከገዳሙ ይለዩ ብለው በአንድነት ወስነዋል። የእገሌ ብሔር በመሆኔ እያሉ በማኅበራዊ ሚዲያ ላይ የንጹሐን አባቶችን ስም ሲያጠለሹ ግን አሁንም ድረስ ይስተዋላሉ። እንዲህ አይነቱ ውሳኔ ግን ለገዳሙ አዲስ አይደለም። ቀደም ሲልም ለተመሳሳይ ጥፋቶች ተመሳሳይ ውሳኔ በሌሎች መነኮሳት አባቶችና እናቶችም ላይ ሲተገበር የቆየና የተለመደ አሰራር መሆኑን ለማስገንዘብ እንወዳለን። ለምሳሌ ያህል ከዚህ በፊት አንድ አባት አንድን መነኩሴት እናት በመደብደባቸው ከገዳም ተባረዋል። ይህ ውሳኔ የተፈጸመው አባ ፍስሐ ጽዮን መጋቢ፣ አባ ተስፋዬ ደጎ ሂሳብ ሹም በነበሩበት ጊዜ ነበር። ሌሎች ማስረጃዎችንም መጨመር ይቻላል። ስለዚህ ይህ የዛሬው የገዳሙ ውሳኔ በዘር ወይም በጎሳ መስፈርት ሳይሆን የአስተዳደራዊ እርምጃ መሆኑን ያረጋግጥልናል። ሲዘርፉና ሲሰርቁ ብቻቸውን ሆነው ዛሬ ማንነታቸው በአደባባይ ሲጋለጥ ብሔርን፣ ህዝብን መደበቂያ አድርገው ይህም ሳያንስ እርስ በርሱ እንዲባላ እያደረጉት መሆናቸው ደግሞ ቅዱስ ሲኖዶስም ከፍተኛ ትኩረት እንዲሰጠው ያስገድደዋል። እዚህ በጎቹ እየጠፉበት ነውና ጉዳዩ ያልገባቸው፣ ስለ ነገሩ ያልተረዳቸው፣ እንዲሁ በብሔር ተነካው ስሜት በየሳምንቱ ቅዳሜ ደጀ ሰላሟን ደጀ ረብሻ ለማድረግ የሚለውጡት ነገር ያለ እየመሰላቸው ጊዜያቸውን ጉልበታቸውን ያጠፋሉም። ይሁን እንጂ ሐሰት ይዘው የትም ሊደርሱ አይችሉም። በሐሰተኛ ምላስ መዝገብ ማከማቸት የሚበን ጉም ነው ይላልና ጠቢቡ ሰለሞን በምሳሌ 21 ቁጥር 6 ላይ። በገዳማቱ ሰላም የነሱ ግለሰቦች ያደረሱት ጥፋት በሰውም በሰነድም ማስረጃ እየተደገፈ አይኔን አፈር ጆሮዬን የዝሆን ጆሮ ያድርገው ብሎ ማለፉ የሚጎዳው ራሱ ምእመኑን ነው። ቀድሞ ሲዘርፉና ገዳማቱን የፈለጉትን ሲያደርጉ ያላማከሩትን ምእመን ዛሬ በየዋህነቱ ሲያዙ ሊደበቁባቸው ይሞክራሉ።
ግን አይሳካላቸውም። እናም ፈጥኖ መፍትሄ ለበጅለት እንደሚገባ የተገነዘቡ ምዕመናን ወይም የቤተክርስቲያን ልጆች ቅርሶችን ጠብቀው ለትውልድ ለማስተላለፍ ገዳማቱን ከግብረ እኩያንና ከሐሳበ ብሔርተኝነት ለማጽዳት አንድነታቸውን አጠንክረዋል። ዳር አድርሶ ውጤት ለማስገኘትም በአቋማቸው አረጋግጠዋል። በእነዚህ ህገወጥ አካሎች የደረሰው ልዩ ልዩ ወንጀል የጥቃት እርምጃ በህጋዊ መንገድ ለመቋቋም ህጋዊ ክትትል እናደርጋለን። በዛሬው ዕለት ይሄ የጋራ አቋማችን ተደርጎ ይወሰድ